የሲኦል እሳቱን ስቃዩን እያየች ለፍጥረታት ሁሉ ድንግል ሆይ ታዝናለች። በዓይነ ምሕረቱ እንዲያይን ክርስቶስ ለምኝልን ማርያም ፍጥረትን። ሰማይና ምድር የሚኖሩት እግዚአብሔር በተናገራቸው ሳይሆን የእግዚአብሔርን ሐሳቡን አክብረው ይኖራሉ። ቃሉን ሳይሰሙ ሐሳቡን አክብረው ይኖራሉ። ዓይኑን ተመልክተው ይታዘዛሉ። ዘይን የጽራ ለምድር ወይሬሳያ ከመትራድ ምድርን እግዚአብሔር በዓይኑ ብቻ ሲያያት ትታዘዘዋለች። ዘይገሶም ለአድባር ወይጠይሱ ተራሮችን እግዚአብሔር በእጁ ብቻ ቢዳስስ ይታዘዙታል። ሁሉም ለእግዚአብሔር ይታዘዛል። ባህር ለእግዚአብሔር ስትታዘዘው ማየት ትፈልጉ እንደሆነ ምን አረጋል? ባህር ብጽብጽ ናት፣ ተሐዋኪ ናት፣ ትበጠበጣለች። ጽናት የላትም። እንደ አለት ብርቱ አይደለችም። እንደ እንጨት የተረበረበች አይደለችም። እንደ ድንጋይ የተጸፈጸፈች አይደለችም። እንደ ሻሽ የተነጠፈች አይደለም። ውሃ ተሐዋኪ ነው፣ ብጽብጽ ነው፣ ጸንቶ አይቆምም። ለሱ ሲሆን ግን ለአምላኳ ስትሆን ግን ነፋስ ባህር ወገቧን አስመችታ ሰጥታለች። ለቅዱስ ጴጥሮስ እንዲራመድባት ክርስቶስ ሲያዝዝ እሱማ እንደተበጠበጠችም ይሄድበታል። እንዘይርህሳ አገሪው ይላል ኤራቅሊስ። እግሮቹ ሳይረጡ በባህር ላይ ይራመዳል። እሱ ግን ለክርስቶስ ብቻ ሳይሆን ክርስቶስ ላዘዘው ለቅዱስ ጴጥሮስም ባህር ጸንታ ለቅዱስ ጴጥሮስ እግር እንደ አለት ሆናለታለች፣ እንደ መሬት ሆናለታለች። ነፋሳት መቼ ታዘዙት ብትሉ በቃ መኑ ውእቱ ዝንቱ ነፋሳትን ይትዘዙ ሎቱ። ይሄ ነፋሳት የሚታዘዙለት ይሄ ማን ነው? እንጃ። ነፋሳት ይታዘዛሉ፣ ልካቸውን ያውቃሉ። ይህንን ሁሉ አውቀው ይኖራሉ። የሚገርማችሁ ቀኑን ለሰው ሰርቶታል እግዚአብሔር፣ ሌሊቱን ለአውሬ ሰርቶታል። የሌሊት አራዊት ቀን አይታዩ፣ የሌሊት አራዊት ቀን አይታዩ። እስከ ዛሬ ድረስ ወሰናቸውን አልፈው ይኖራል። በምን ሲባል በተፈጥሮ በወረሱት ሕግ ነው ጸንተው የሚኖሩ። እስከ ዛሬ ድረስ በተአምራት ካልሆነ በስተቀር ውሃ አልመረረም ወይም ደግሞ ወደ ማርነት አልተለወጠም። እስከ ዛሬ ድረስ በታምራት ካልሆነ በስተቀር ድንጋይ ብስት አልሆነም። ሁሉም ተፈጥሮን ጠብቆ ይኖራል። ማር አልመረረም፣ ወተት አልጠቆረም። ሰው ግን ሲሻ ማሩን ያመራል፣ ወተቱን ያጠቁራል። ማር ሲመር ወተት ሲጠቁር አይታችሁ አታውቁም? አዎ፣ ሰው ማሩን ያመራል፣ ወተቱን ያጠቁረዋል። ሰው ሲሻ ያረገዋል። ሁሉም ወሰኑን አክብሮ ይኖራል። ይህ የተፈጥሮ ሕግ ይባላል። የተፈጥሮ ሕግ አሁን እግዚአብሔር ካዘዘው ሕግ በታች እየነገርኳቸው ያለ በተፈጥሮ ሕግ ሰው አንሶ አንሶ የት እንደደረሰ ማየት ትሹ እንደሆነ ልብ በሉማ። የተፈጥሮ ሕጋችንን ምን ብለነዋል? ዘንግተነዋል። የተፈጥሮ ሕጋችን ምንድን ነው? ሰው ምንድን ነው? ሰው አዋቂ ፍጥረት ነው፣ ግን አያውቅ። ሰው እውነት ሊናገር የተፈጠረ ነባቢ ነው፣ የሚገባውን አይናገርም። ሰው ዘላለማዊ ነው፣ ለዘላለማዊ ኑሮ ምንም ስራ አይሰራም። ሰው ጊዜያዊ ሆኗል። ዛሬ ሰው ጊዜያዊ ነው። ጊዜያዊ መንግስት ይፈልጋል፣ ጊዜያዊ ምቾት ይፈልጋል። ለሰማዩ ምንም አይሰራም። ስለዚህ ከተፈጥሮ ህግ በታች ነው የወረድነው። እኛ ከህግ አይደለም የወረድነው፣ ከተፈጥሮ ህግ በታች፣ ከሰውነት በታች። ሰው ማለት አዋቂ እውነት ተናጋሪና ዘላለም ነዋሪ ማለት ነው። ሰው ማለት እንዲህ ነው። ያሰበውን የሚናገር ተናግሮ የሚያስብ ለተናገረው የሚኖር ማለት ነው። ሰው ማለት አስቦ ይናገራል፣ ለመናገር ይማራል፣ ያወቀውን ያሰበውን ይናገራል፣ ለተናገረው ይኖራል። ዘላለማዊ ነዋሪ ነው። ዛሬ ደግሞ ሰውን ሳያስብ ይናገራል፣ ደግሞ ተናግሮ አያስብም።
መጀመሪያ ሳያስብ ነው የሚናገረው። ተናግሮ ደግሞ የተናገርኩት ስህተት ይሆንን ብሎ ደግሞ አያስብም። የእግዚአብሔር ሰዎች ሳያስቡ ከመናገር ተናግሮ ካለማሰብ ይሰውረን። እውነት እውነቴን ነው። ሳናስብ በምንናገረው ተናግረን ባለማሰባችን ስንት ሰው መሰላችሁ የምናጠፈው? አገር ሁሉ የሚጠፋው እኮ በዚህ እኮ ነው። ሳያስቡ በመናገር ተናግሮ ምን ማለት ባለማሰብ። ሰው እንደዚያ ነው። ልብ መቀደስ አለበት። ልብ መማር አለበት። ልብ መስተካከል አለበት። ምንድን ነው የሚለው መጽሐፍ? አሌ ለኪ ኦ ሀገር እንተ ንጉሥኪ ወሬዛ። ንጉሥሽ ወጣት የሆነብሽ ሀገር ወዮልሽ አለ ሰሎሞን። ንጉሥሽ ወጣት የሆነብሽ ሀገር ምን ይመስላችኋል? ንጉሥሽ ወጣት የሆነብሽ ሀገር ወዮልሽ ማለት እውነት ወጣት ንጉሥ ግን አይነግስም? ሰሎሞን በ12 ዓመቱ አልነገሰም? ምን ማለት ይመስላችኋል? ንጉሥ የተባለ ልብ ነው፣ ልብ ነው። ሀገር የተባለ የሰው ሰውነቱ ነው። ጠቅላላው የሰው ሰውነቱ ሀገር ይባላል። ልብሽ ለጋ የሆነብሽ ሰውነት ወዮልሽ። ለጋ ልብ ያለሽ ሰውነት፣ በቂ የማስተዳደር አቅም የሌለው አይኑን የማስተዳደር፣ ጆሮውን የማስተዳደር፣ እጁን የማስተዳደር፣ እግሩን የማስተዳደር፣ አፉን የማስተዳደር ኃይል የሌለው ልብ፣ ለጋ ልብ፣ ፈጥኖ ደስ የሚለው፣ ፈጥኖ የሚያዝን፣ ፈጥኖ የሚያምን፣ ፈጥኖ የሚክድ፣ ፈጥኖ የሚመሰክር፣ ፈጥኖ የሚጸጸት፣ ያላሰበውን የሚዳስስ፣ ካላሰበው የሚደርስ እግር፣ ያላሰበውን የሚናገር፣ ያላሰበውን የሚበላ፣ እንዲህ ያለ ልብ ያለሽ ልብ ሰውነት ወዮልሽ። ለጋ ልብ ስላለን ነው ያላሰብነውን ተናግረን፣ ያላሰብነውን በልተን፣ ያላሰብነውን ዳሰን፣ ያላሰብነውን አጥፍተን፣ ካላሰብነው ደርሰን፣ ያላሰብነው መከራ የሚደርስብን ከዚህ የተነሳ ነው። ለጋ ልብ ስላለ ስላልበሰን ነው። አጥብቀህ ልብህን ጠብቅ፣ የህይወት መውጫ ከሱ ነው እና ይላል መጽሐፍ። ልብህን ጠብቀው፣ የህይወት መውጫ ከሱ ነው። ስለዚህ ሰው አሳቢ ተናጋሪና ምን ማድረግ አለበት? አሳቢ ተናጋሪና ኗሪ መሆን አለበት። የሰው ልጅ በህይወት ዘመኑ ምን ማለት አለበት? የተፈጥሮ ህጉን ማክበር አለበት። እኔ ማን ነኝ ማለት አለበት። ሰው መሆኑን ማወቅ አለበት። ስለዚህ ሰው የምነግራቸው የእግዚአብሔር ሰዎች፣ ሰው እየኖረ የሚባለው በልቡ በቃሉና በኑሮ ሲጠነቀቅ ነው። በልቡ በቃሉና በኑሮ የተጠነቀቀ ሰው እንዲህ ያለ ሰው መድረሻው ሁሉ ያማረ ነው። በልቡ መጀመሪያ ሀሳብ ሲያስብ ከሚያስበው ሐሳብ ጦርነት መጠንቀቅ አለበት። ሐሳቡ ጦር ነው ወይ? ሐሳቡ መርዝ ነው ወይ? ሐሳቡ እሳት ነው ወይ? ሐሳቡ አውሬ ነው ወይ? መጀመሪያ ሐሳቡን ሊያውቀው ይገባል። አንድ ሰው ሆነ ይሄ ሐሳብ የት ነው የሚያደርሰኝ? እውነት በዚህ ሐሳብ የሰማይ ደርሳለሁ? እውነት በዚህ ሐሳብ እግዚአብሔር ደስ ይለዋል? እውነት በዚህ ሐሳብ እኖራለሁ? እውነት በዚህ ሐሳብ ሀገር ይቀናል? እውነት በዚህ ሐሳብ ክርስቲያናዊነት ነው ወይ? ይሄ ሐሳባችን ከተነጠን ነው ካወቅ ነው ከዚያ በኋላ የምንናገረው ላይ እንጠነቀቃለን። የሰው ልጅ ሶስት ጥንቃቄዎች ያስፈልጉታል። ነግሬያቸዋለሁ። ምን ምን ናቸው? የልብ ጥንቃቄ፣ የቃል ጥንቃቄና የኑሮ ጥንቃቄ። መጀመሪያ ከምን ተጠንቀቅ? ከልብ ተጠንቀቅ። ልባችን እንዲጠነቀቅ ምን ማድረግ አለብን? የሚያየውን ነገር ማስተካከል አለብን። የሚሰማውን ነገር ማስተካከል አለብን። አይን ይጹም፣ ተመልከቱ። አይን ክፉ ነገር ከማየት፣ እዝን ይጹም እምሰሚ አማሃድም፣ ጆሮ ከክፉ ነገር መጾም አለበት። ምክንያቱም የሰውን ማንነቱን የሚወስኑን ነገሮች የሚያያቸውና የሚሰማቸው ነገሮች ስለሆኑ እነዚያ ወደ ውስጥ ገብተው ልብን ወይ ጥቁር ወይ ነጭ ያረጉታል። ብርጭቆ የገባበትን እንደሚመስል ሰው ያየውን የሰማውን ነገር ይመስላል። ሰው ኑሮውን ትምህርቱን ነው የሚመስለው። ስለዚህ ከዚህ የተነሳ ልባችን መጠንቀቅ አለበት። በልባችን የምናስበውን ክፉ ሐሳብ በጊዜው ካልሸሸ ነው ወስዶ ገደል እንደሚከተል ማወቅ አለብን። ልባችንን መሸሽ፣ ከልባችን ክፉ ሐሳብ መሸሽ። ልባችንን ሰው የልቡን አጥር ሳያስከብር ነው እንግዲህ የሀገር አጥር አስከብራለሁ የሚለው። እኛ እኮ ተደፍረን ያለቅነው እኮ መጀመሪያ ልባችን ላይ ነው። ዲያብሎስ ልባችን ደፍሮ መጫወቻ ስላደረገው
እኛ ራሳችን ማስከበር አንችልም። ሰው መጀመሪያ ልቡን መጠበቅ አለበት። በልቡ የሚገቡትን ምን ማለት ማለት በልቡ የሚገቡትን ወንበዴዎች፣ የጽድቅ ወንበዴዎች፣ መልካም ሐሳቡን የሚያበላሹትን የሚጸርቁትን፣ እነዚያን የመካሪ ወንበዴ ያለ ወደ ውስጥ የሚገባውን ክፉ ምስል በህሊናችን እንዲሳል የሚያደርገውን በጎ እንዳናስብ የሚያደርገን ቀኝ ቀኝ እንዳናስብ ሳይሆን ግራ ግራ ደስ እንዲለን፣ መዝሙር ሳይሆን ዘፈን ደስ እንዲለን፣ ትጋት ሳይሆን እንቅልፍ ደስ እንዲለን፣ ጾም ሳይሆን ሆዳምነት ደስ እንዲለን፣ መፋቀር ሳይሆን መጣላት ደስ እንዲለን፣ መለያየት ሳይሆን አንድነት ሳይሆን መለያየት ደስ እንዲለን ያደረገ ግራ ግራውን እንድናደምጥ ያደረገን ግራ ያረገንን ልባችን መስተካከል አለበት። ከዚያ በኋላ ነው ከዚህ ሲስተካከል ካንደበት እስመ እምተረፈ ልብ ይነብብ አፍ አለ መድኃኔዓለም። ከልብ ሞልቶ የተረፈውን ቃል ይናገራል። ምንድነው? እምሰናይ መዝገበ ልቡ ያወጣ ለሰናይት። ሰው ከልቡ መልካም መዝገብ መልካም ነገርን ያወጣል። ወምኪት መዝገበ ልቡ ያወጣ ለእኪት። ሰው ከክፉ የልቡ መዝገብ ክፋትን ያወጣል። አንዳንድ ሰው ምን እያለ እንደሚቀልድ ሰምታችሁ ታውቃላችሁ? እኔ አፌ ነው የሚለፈልፍ እንጂ ደግ ሰው ነኝ ነ ከየት አመጣሁ? እንዴ ሰው እኮ ከጎተራው ስንዴ ሳይኖረው ስንዴ አያስፈጭም። አይደለም አያስፈጭም፣ ሰው ያለውን ነው የሚያስፈጨው። ሰው ከፊት ከቤቱ ጤፍ ባይኖረው ጤፍ እንጀራ ባላበልነን ከየት አመጣሁ? የልብና የአንደበት ውህድ ነው። አንዳንዱ ሰውስ ደግሞ ምን ይላል? ተው፣ አለባበሳችሁን አስተካክሉ፣ አነጋገራችሁ ይስተካከል፣ ይሄ የቤተ ክርስቲያን ባህል አይደለም፣ ይሄ ኢትዮጵያዊነት አይደለም ስትሉ ምንድን ነው የሚለው? ዋናው የልብ ቅንነት ነው። ይህንን ዘማዊነት እጅህ የት አመጣው? ና ተነስ፣ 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 አንተ ጌታዬ፣ ና ተነስ፣ ተነስ። አንተ ሴት ነህ እንዲህ? አንተ እሱ ሴት ነው የሚቀመጥ። እሺ ወደ እሱ ተነስ፣ ተነስ። ሴት መሀል ይገባል ነው ጠ ወደዚህ። ይኸው እየቀላቀላችሁ ነው መከራ የመጣው። አትቀላቀሉ እሺ። ባይሆን ከቤተ ክርስቲያንማ ተለያዩ እንጂ እዚህ በጽድቅ ነው መዋሃድ። እሺ ይሄ የአካል አንድነት መቅረት አለበት። አንተ በሱ አንተም ወደዚያ ጠጋ በል፣ ወደታች ውረድ፣ ውረድ፣ ውረድ። አዎ እሱ አጠገብ አንድ ሴት አለች። አዎ ወደዚህ። መልካም፣ በጣም ግሩም ነው። ስለዚህ ሰው ከክፉ ልቡ ክፉ ነገር ያወጣል፣ ከመልካም ልቡ መልካም ነገርን ያወጣል። ስለዚህ ከዚህ የተነሳ ልባችን መጠንቀቅ አለበት። ከዚያስ አንደበታችን መጠንቀቅ አለበት። ሰው ስለሚናገረው ማንኛውም ነገር በክርስቶስ ፊት በፍርድ ቀን መልስ ይሰጣበታል። ስለዚህ አንደበታችን መጠንቀቅ። ከዚያስ ልብ ሲጠነቀቅ ቃል ይጠነቀቃል፣ ቃል ሲጠነቀቅ እጅ ይጠነቀቃል፣ እግር ይጠነቀቃል። ሰው ልቡ ቃሉ ልቡን ይመስላል፣ ሰውነቱ ደግሞ ቃሉን ይመስላል። በአንደበቱ የሚናገረው የሚኖረውን ነው የሚኖረውን ነው ሰው የሚናገረው። ከዚህ የተነሳ እኔ የምነግራችሁ ምንድን ነው? እነዚህ ነገሮች ሲስተካከሉ ተፈጥሯችን ተስተካከለ ይባላል። አየ በአንደበት የምትናገረው በልብ ከምታስበው ጋር አንድ ከሆነ፣ የምትኖረው በአንደበት ከምትናገረው ጋር አንድ ከሆነ አንተ ሰው ነህ ማለት ነው። አሁን መጀመሪያ ጻድቅነቱ ይቅርብንና መጀመሪያ ክርስቲያንነቱ ይቅርና መጀመሪያ ሰው መሆን አለብን። ሰው እንዲሆን የተፈጥሮ ሕጋችን መከበር አለበት። ከዚያ መስማማት አለበት። ሰባትነታችን መስማማት አለበት። እሳቱ ባህሪያችን በውሃ ባህሪያችን ሊለዝብ ይገባል። ነፋሱ ባህሪያችን በመሬት ባህሪያችን መረጋጋት አለበት። አራቱ ለነፍሱ ደግሞ ገሪ ሊኖራቸው ይገባል። ለሶስቱ ሊገዙ ይገባል። ተስማማን፣ ከዚያ ሰው እንሆናለን ማለት ነው። ሰማያዊ ሐሳብ ካለን ከዚ በኋላ ሰውነታችን ተከበረ። የሰው ሕግ እንዲኖረን እግዚአብሔር ይርዳን። የምን ግን ያልኳችሁ የሰው ሕግ ቢኖረን እንዴት መልካም መሰላችሁ? አሁን በቃ ተመልከቱ፣ አንዳንዱ የእንስሳ ሕግ ነው የሚኖረው፣ አንዳንዱ የአውሬ ሕግ ነው የሚኖረው። ይሁላችሁ መብላት፣ መጠጣት፣ መተኛት፣ መነሳት፣ መብላት፣ መስራት፣ መተኛት፣ መብላት፣ መጠጣት፣ መነሳት እኩል ይሆናል። እንስሳ ነው። በሬም እኮ ይሰራል አይሰራም? በሬም ይሰራል፣ ጋሪም ይሰራል እኮ። እኔ እንዲያውም በእውነት እንደ ፈረስ አድርጎ የሚያሳዝነኝ የለም። አዛኘን ከልቤ ነው። መከራቸው ነው የሚያዩት። ደግሞ ጋሪ ያላችሁ ሰዎች ካላችሁ እንዲያው በእግዚአብሔር ይዣችኋለሁ፣ ስሙ በደንብ። ደግሞ የሚገርመው ፈረሱ ሲያረጅ ጦረው አለመቅበራቸው ያሳዝነኛል። እኔ ወላዲተ አምላክ ከልቤ ነው። መጫን ሲያቆም ሜዳ ወስደው ይጥሎታል አንዳንዶቹ። ይሄ እኮ ርኅራኄ ቢስነት፣ ይሄ አውሬነት ነው በእውነቱ። ኢትዮጵያ ማለት እኮ
አህያ ተገንዞ በለቅሶ የተቀበረባት ሀገር ናት። አቡነ ሐራ ድንግል እኮ አህያቸውን ገንዘው አልቅሰው ነው የቀበሩት። አህያቸውን የማነ ብርሃን የሚባል አህያ ነበራቸው። ጀግና አህያ በእውነቱ ማለት ነው። አዋቂ እየዞረ አስራት በኩራት ከምዕመናን ፊት የሚቆም የሚሰበስብ ከሰዎቹ ምዕመናን ፊት ሂዶ ይቆማል። ሰዎች ምዕመናንም የማነ ብርሃን መጣ የማነ ብርሃን መጣ ብለው ያውቁታል። እስከሚጭኑት ዝም ይልና ሲሞላ ይሄዳል አቡነ ሐራ ድንግል ይዞ። ከሱ መቃብር ላይ የፈላው እምነት ዛሬ ድቁስን እየፈወሰ ነው። አህያ ተገንዞ በተቀበረበት ሀገር ተቀምጠን ነው ሰው በአግባቡ መቀበር ያቃተው። ስለዚህ ሰውነታችን ማሰብ አለብን። ከእንስሳ ሕግ መውጣት አለብን። ሰርቶ መብላት ብቻ ሕግ አይደለም። ሰማያዊ ሀገር አለብን። ሰማያዊ ጥያቄ አለብን። ሰማያዊ ዋጋ ያለን ሰዎች ነን። ሰማያዊ ሀሳብ ማሰብ አለብን። ከዚህ የእንቁላል ቅርፍታችን ተቀፍቅፈን መውጣት መፈልፈል ይገባናል።